ለሰንበት ትምህርት ቤት ወጣቶች እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን ዝማሬ መላእክትን ያሰማልን እግዚአብሔርን አመስግኑት እንጂ በጋራ እግዚአብሔር አምላካችን ረጅም እድሜ ከሙሉ ጤንነት ጋር አሰጥቶ ያገልግሎት ዘመናቸውን ይባርክልን በሕይወት በጤና ይጠብቅልን ወጣቶቹ ወንበሮቹን ፊት ለፊት እንድታመጡልን በእግዚአብሔር ስም እንጠይቃለን በታችኛው መድረክም ካሉ ወንበሮችን በዚህ በላይኛው መድረክ በግራና በቀኝ እንድትደረድሩልን በእግዚአብሔር ስም በድጋሚ እንጠይቃለን። እንግዲህ ሰዓቱን ተጠብቀው አገልጋዮቻችን ዘማሪያን ሁሉም በመካከላችን ተገኝተዋል። አሁን ከዚህ ቀጥሎ የምንሄደው ዘማሪት መቅደስ መኮንን ዘማሪት ትዘምርልናለች። አሁን ቀጥታ ወደ ዘማሪት መቅደስ You're a dying guitar now
I'm gonna make it.
ለዘማሪት መቅደስ መኮንን እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን ዝማሬ መላእክትን ያሰማልን እግዚአብሔር አምላካችን ያገልግሎት ዘመኗን ይባርክልን በመሳሪያ ላጀበን ወንድማችንም እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን በልልታ እግዚአብሔርን አመስግኑ እግዚአብሔር አምላካችን የተመሰገነ ይሁን ሶስት እህቶች አክሊለ ማርያም እህተ ገብርኤል ትርሲተ ገብርኤል የተባሉ የድንግል ማርያም ልጆች ለእንጦጦ ማርያም ተስለን ነበር ብለው አራት ጃንጥላ አስገብተዋል እልል ብላችሁ እግዚአብሔርን አመስግኑላችሁ እግዚአብሔር ይጠብቅልን ስለት ያላችሁ ካላችሁ እያመጣችሁ አሁን መናገር ትችላላችሁ አሁን ሰዓታችንን ለመጠቀም ወደ እለቱ ትምህርት ነው የምንሄደው የለቱን ትምህርት የሚያስተምሩን መጋቢ ሐዲስ እምር ቃለ ጽድቅ አሻግሬ ለአፍቶ ደብረ ኢያሪኮ መድኃኔዓለም ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው ለመምህራችን ተናጋሪ አንደበቱ ምስጢሩን ለኛ ደግሞ ሰሚ ጆሮ አስተዋይ ልቡና አምላካችን እግዚአብሔር ያድለ ወደ መጋቢ ሐዲስ መምህር ቃለ ጽድቅ አሻግሬ